እነሆ መቆያ። በመቆያችን እናቆያችሁ። የዜንታንስ የነብስ አምልኮም በዓለማችን ካሉ ሌሎች ሃይማኖቶች ጋር ሲተያይ ገና ጨቅላ ነው። ሃይማኖት ነኝ ብሎ ካወጀ ገና 6 10 ዓመታት ነውና የተቆጠሩት። እንዲያውም ለሃይማኖት አቅመ አዳም አልደረሰም ይባላል። አልፋና ኦሜጋ ሁሉን አወቀ ፈጣሪን የሚከተል አይደለምና ይባልለታልም። የእምነቱ ፈጣሪዎችና ተከታዮች ደግሞ የተለመደው የሃይማኖት መለኪያ የኛን እምነት ለመመዘን አይበቃም ሲሉ ይከራከራሉ። በዘመናዊ አታይ ግን የበቃ እምነት አለንም ይላሉ። ከሳይንስም ከእምነትም ከፍልስፍናም መሆን የተሳነው ገንዘብን ለማግኘት የተቋቋመ ዓለም አቀፍ የንግድ ተቋም ነው የሚሉትም ይበዛሉ። የጠላት ወሬ ነው በማንኛውም ሃይማኖት እንደሚደረገው ከምእመናን ቁርጥ ክፍያ ከመቀበል ውጪ የተለየ ነገር በእምነታችን የለም ሲሉ ይከራከራሉ። ከቀደምት ሃይማኖቶች በተለየ ምእመናኑ የዓለማችን የናጠጡ ቱጃሮችና ታዋቂ ሰዎች ናቸው። የምድር ጎስቋሎች የዘላለሙን ከሞት በኋላ ያለውን የገነት ሕይወት ይወርሱ ዘንድ እንደ ቀደሙት እምነቶች አስተምሮን በመስበክ ሐዋርያቱን ለመከራ አይዳርግም። በቅንጡ ሕንፃዎች ገንዘብ እየተቀበለ ዘመናዊ መሣሪያዎችን በመጠቀም በሥልጠናና ማማከር ዘዴ አስተምሮውን ሊያስፋፋ ይተጋል እንጂ። በታሪክ ከታዩ እምነቶች ሁሉ መንግሥታትን በመክሰስ ችሎት በማቆምም የሚያለው የለም። የራሱን የስለላና የጸጥታ ኃይል ኖሮትም ለእምነት ያሰጉኛል የሚላቸውን በመከታተል ለማንበርከክ የሚተጋ ይባልለታል። እንደ እምነት የማይቆጠር የጥቂት ቡድኖች ስብስብ በሚልም ይተቻል። በዚህ ዘመን በፍጥነት እንደኛ እምነት ያደገ የለም ይላሉ አማኞቹና መሪዎቹም። እንዲህ በተቃርኖ ተረክ የተሞላው የእምነቱ መሥራች ሮን ሁባርድና ሳይንቶሎጂ ነው የዛሬው የመቆያችን ነገረ ተረክ። የሳይንቶሎጂ ተቃርኖ የበዛ ተረክ መሥራቹ ከሆነው ሮን ሁባርድ የሕይወት ታሪክ ይጀምራል። ለዚህ ምክንያቱ ደግሞ በሃይማኖቱ ተቋም የሚነገረውና በሕይወት ታሪኩ አጥኚዎች የተጻፈው በእጅጉ የተራራቁ የመሆናቸው ሐቅ ነው። እንዲያውም በሃይማኖት ተቋሙ የተጻፈው በሀገራችን የገድል ጽሑፍ ወደሚባለው ይቀራረባል። አድማጮች ይፍረዱን ብዬ ሁለቱንም መሳ ለመሳ በጥቂቱ ላቀርብ ወደድኩ። የሁለቱም ወገኖች ጸሐፍት የሚስማሙበት ሮን ሁባርድ በአሜሪካ ኔብራስካ ግዛት ቲልደን በምትባል ከተማ ነው የተወለደው። እንደ ጎርጎሮሳውያን አቆጣጠር በ1911 አባቱ ሃሪ ሮን ሁባርድ የባሕር ኃይል መኮንን ናቸው። እናቱ ሌዶራ ሜ ደግሞ መምህርት ናቸው። አባቱ የባሕር ኃይል አባል ናቸውና ከጦሩ ጋር በመርከበኛነት በመላው ዓለም መዘዋወራቸው የግድ ሆነ። እናትም ከባል ጋር እንዲሁ አብረው ለመጓዝ ተገደዋል። በዚህም የተነሳ የወላጆቹ ብቸኛ ልጅ ሁባርድ በአያት እጅ ማደጉ ይነገራል። በተለይ ካሳዳጊው አያቱ ጋር የተያያዙ ተረኮች እጅግ የተራራቁ ናቸው። የቤተ ክርስቲያኑ ተረክ አያትየው በአሜሪካ ካውቦይ ፊልሞች እንደሚታየው በርካታ ሄክታር መሬት የሚሸፍን የከብት ማርቢያ ራንች በሞንታና ያላቸው ባለጠጋ ናቸው። እናም ሁባርድ በሁለት እግሩ ቆሞ ከመሄዱ በፊት ፈረስ መጋለብ የለመደ ነው ይላል የቤተ ክርስቲያኑ ተረክ። በአራት ዓመቱም ማንበብና መጻፍም የቻለም። በልጅነቱ በጻፈው የዕለት ማስታወሻ ላይ እንኳን የጀብደኝነት ሕይወት እንዳየ አስፍሯል። አንዳንዴ የእሱ ተከታዮችም እውነት እንደሆነ ያስባሉ። ባለስምንት እግር አሳ ኦክቶፐስ ጋር መዋጋቱን እንኳን እውነት ነው ብለው የሚያምኑ ተከታዮች አጋጥመውኛል። ግን አይደለም። ይህ እሱ ማንነቱን ከፍ ለማድረግ ካሰራጫቸው ታሪኮች አንዱ መሆኑን ነግሬያቸዋለሁ። በገለልተኛነት የሕይወት ታሪኩን አጠናን የሚሉቱ ደግሞ ይህ ሁሉ የውሸት ድርሳን ነው ይላሉ። አያት ላፊየት ዋተር ቤሪ ሄሊና በምትባል ከተማ አንድ ጥጋት የእንስሳት ሕክምና ማዕከል ከፍተው የሚተዳደሩ ነበሩ ይሉናል። ባለጠግነትም ሲያልፍም አይነካቸው ባይ ናቸው። እንኳን ሁዳድ ሙሉ ከብት ሊኖራቸው ይላሉ። አክስቱንም ጠይቀው አንድ ላምና አምስት ያህል ፈረስ ብቻ ነበረን ማለቷን በማስረጃነት ያጣቅሳሉ። ሁባርድ የፈጠራት ቤተ ክርስቲያን የአያቱ ሀብታምነት ከልጅነት ጀምሮም
ተንደላቆ ያደነ ዓለምን ያሰሰ ለማደግ አበቃው ይላል። በቻይና፣ በጃፓን፣ በፊሊፒንስና የምስራቁ ዓለም ተጉዞ እምነታቸውን ፍልስፍናቸውን እየመረመረ የሰው ልጅ ችግር የመፍቻ መንገድን ይፈልግ እንደነበረ ይተርካል። በሀብታም አያቱ ጥሪ ሳይኩራራ ለውቀት የተጠማ ከምንጫም ጠጥቶ የበቃ እንደሆነም እንዲሁም ታላቅ አሳሽ ባለ ሙሉ የተጓዘ የኒውክሌር ሳይንስ ሊቅ ፈላስፋ ባለቅኔ ሳሊ ምርጥ የፎቶግራፍ ባለሙያነትን ጨምሮ የበዙ የውቀት መስኮችን ባለቤት እንደሆነ ይተርካል የቤተ ክርስቲያኑ ድርሳን። በተቃራኒው የህይወት ታሪክ ጻፊዎች ሁባርድ በትምህርቱ ያልተሳካለት እንደሆነ ይናገራሉ። ለዚህም እንዳብነት የሚጠቅሱት በጆርጅ ዋሽንግተን ዩኒቨርሲቲ የሲቪል ኢንጂነሪንግ ትምህርቱን መጨረስ አቅቶት ጥሎ መውጣቱን ነው። ወደ ሲያም ሁለት ጊዜ ብቻ አባትና እናቱን ለማየት ከመጓዝ ውጪ ለምርምር ያበቃ ቆይታ የለውም ይላሉ። አባቱና እናቱ በደቡብ ፓስፊክ የአሜሪካ የባህር ኃይል ጦር ሰፈር መቀመጫ ጓም ነበሩና ቻይና፣ ጃፓንና ፊሊፒንስን በዚህ ጉዞ እግረ መንገዱን አየ እንጂ ከዚህ የዘለለ ቆይታ አልነበረውም ይላሉ። እንዲህ በተቃርኑ የተሞላው የሁባርድ ተረክ በጦር ሰፈር ቆይታው ከሐኪም ኮማንደር ጆሴፍ ቶምሰን በቅጽል ስሙ እባቡ ጋር መተዋውቁ የሕይወት መንገዱን እንደ ቀየረው ይነገራል። ከሐኪሙ የሲግማን ፍሮይድን የሥነ ልቡና አስተምሮ የሆነውን ሳይኮአናሊሲስ ሊተዋወቅ በቅቷልና ይህም በኋላ ዘመኑ ከተፈጠረው እምነት ጋር መያያዙን ልብ ይበሉ። በሁለተኛ የዓለም ጦርነትም የባሕር ኃይሉን ተቀላቅሎ የመርከብ አዛዥ እስከ መሆን መድረሱ ይነገራል። የሁለት መርከቦች አዛዥ ለመሆን ቢበቃም ብቃት የለውም አይችልም ተብሎ ተባሯል። የመርከብ አዛዥነቱም ነገረ ተረክ ከበስተኋላ የእምነቱ ታሪክ ጋር መያያዙ አይቀርም። ሲቪል ኢንጂነሪንግ ትምህርቱን ከሁለተኛ ዓመት ያቋረጠው ሁባርድ እንጀራ ያደረገው የሳይንስ ልብ ወለድና አስደናቂ ታሪኮችን መጻፍ ለመሆን በቃም። በዚህ የደራሲነት ዘመኑ ነው ከሕሊና ጭንቀት ሰዎችን የሚፈውስ ዘዴ ማግኘቱን ይፋ ያደረገው። ራስን የመርዳት ዘዴ ነው ያለው ይህን ዘዴ ዲያሌክቲክስ ሲል ሰይሞታል። ሲቀድም በጦር ካምፕ ያገኘው በቅጽል ስሙ እባቡ በመባል የሚታወቀው የጦር ሐኪም ኮማንደር ጆሴፍ ቶምሰን ግጥምጥም የሚመጣው እዚህ ላይ ነው። ቶምሰን የወታደሮችን የአእምሮ ሕመም ይፈውስ ዘንድ የሚጠቀመው የታላቁን የሥነ ልቦና ሊቅ ሲግማን ፍሮይድ ሳይኮ አናሊሲስን ነው። እባቡም ለሁባርድ ያጠመቀው ይህንኑ መሆኑን ልብ ይበሉ። እባቡም የሚል ስም የወጣለት የአሜሪካው የማዕከላዊ የስለላ ኤጀንሲ ሲአይኤ እና የጦሩ የስለላ ድርጅት የሚጠቀሙበትን ሕሊናን መቆጣጠር ማይንድ ኮንትሮል በሰዎች ላይ በመሞከሩ ነው ይባላል። የሁባርድም ስም ከዚህ ሕሊና መቆጣጠር ተረክ ጋር ተደጋግሞ ይነሳል። ሲግማን ፍሮይድ የሰው ልጅ በጎም ሆነ መጥፎ ባሕሪ ከአንድ ዓመት እስከ ስድስት ዓመት ባለው ጊዜ በሚሆኑ ሁነቶች ይወሰናል ባይ ነው። አእምሮንም የነቃ ኮንሽየስ፣ ከፊል የነቃ ሰብኮንሽየስ እና ያልነቃ አንኮንሽየስ ሲል ይከፍላል። የአእምሮ ሕመምም በአእምሮ ውስጥ ተደብቆ ባሉ የልጅነት ክፉ ገጠመኞች ምክንያት እንደሚከሰት ይተነትናል። ፈውስ ደግሞ እነዚህን ድብቅ የሕይወት መከራዎችን ወደ ነቃው የአእምሮ ክፍል ማውጣት ነው። ለዚህም የተለያዩ ዘዴዎችን ይጠቀማል። የሁባርድ ዲያሌክቲክስ ከሲግማን ፍሮይድ አስተምሮ ገዢ ሐሳቦች በአብዛኛው የተቀዳ ነው። አእምሮን በሁለት ከፍሎ የነቃ የአእምሮ ክፍልን የተባለውን እንዳለ ሲጠቀም ሌላኛውን መላሹ ሪያክቲቭ የሚል ምላሽ ሰጥቶታል። በሁባርድ ዲያሌክቲክስ ሕክምናም የተደበቁ ያለፉ የመከራ ሁነቶችን ወደ ነቃው አእምሮ ማምጣት ነው ሕክምናው መባሉ ነው ግልጽ ተመሳስሎም። Well, Dionysus was so popular because it promised a brave new world of everybody clear, no more coals, no more eyeglasses. በጣም ታዋቂ ነበር። ምክንያቱም ምርጥ አዲስ ዓለም ሕይወትን ቃል በመግባቱ ነው። ሁሉም ንጹህ መነጽር ማድረግ የሚያስፈልግበት ችግር የሌለበት የውሻ ፍርሃትን እንኳን የሌለበት ሕይወትን የሚያመጣ ነበር የሚባለው። በርግጥ ሁባርድ ይህን ማንጻት ማለቱ ነው ልዩ ሊባል የሚችለው። ሌላው ደግሞ ሁባርድ ኢሜትርን መጠቀሙ ነው። ኢሜትር ፖሊስና የስለላ ተቋማት ሰዎች መዋሸት አለመዋሸታቸውን ለመለየት የሚጠቀሙበት መሳሪያ ነው። በዚህ መሠረት ሰውየው ያለፈ ሕይወቱን በዝርዝር እንዲተርክ ይደረጋል። ሁባርድ ይህን እንደ ንብረት ቆጠራ ኦዲቲንግ፣ ቃል ተቀባዩንም ሰው ኦዲተር ይለዋል። ስሙን ለወጠው እንጂ ያው ማማከር ነው ይላሉ የታሪኩ አጥኚዎች። እንግዲህ ይህን ከሲግማን ፍሮይድ ሳይኮአናሊሲስ የተቀዳን ዲያሌክቲክስን ነው ምርጥ የአእምሮ ጤና መድህን ሳይንስ በሚል ያስተዋወቀው። በዚህም የመንጻት ሕክምና ሰዎች ነጻነትን የሚያገኙ የበቁ ሰዎች ይሆናሉ ነው የሁባርድ ዲያሌክቲክስ መሠረታዊ አስተምረው። Among the various things it said to be able to do was one person had lost a tooth
ብዙ ለውጦችን ያመጣል ተብሎ ነበር የሚወራው። ከነዚህ አንዱ ጥርሱ የወለቀ እንኳን መልሶ ያበቅላል ይባል ነበር። ከሁሉም አይነት በሽታዎችም ይድናል ይባል ነበር። የሚገርመው ይህ ዲያግኖስቲክስ ነው እንግዲህ ዛሬ ሳይንቶሎጂ ነው ተብሎ ሃይማኖት ነው ወይስ አይደለም በሚል የሚያነጋግረው። የሳይንቶሎጂ ነገረ ተረክ ሲነሳ የሚያነታርከው ከትርጉሙ ጀምሮ ነው። እንኳን ብዙሃኑ ተከታይ ቀርቶ የእምነቱ መስራች ሮን ሁባርድም በተደጋጋሚ ተጠይቆ ጥርት ያለ ምላሽ መስጠት አለመቻሉ ነው የሚጠቀሰው። Well, it's very interesting. You've just asked a question like ይህ በጣም ጥሩ ነው። አንተ የጠየቀው ጥያቄ የብሪታኒካን ኢንሳይክሎፒዲያ ይዘት በአንድ ቃል ግልጽ እንደማለት ነው። በአንድ ወቅት እንግሊዝ እያለ እስቲ ለተራሰው እንደሚገባ አድርገ ሳይንቶሎጂን አብራራልኝ ተብሎ በጋዜጠኛ ሲጠየቅ ሁባርድ የሰጠው ምላሽ ሾላ በድፍን የሚባል አይነት ነው። በሌላ ወቅት ደግሞ እንዲሁ በጋዜጠኛ ትርጉሙን ንገረኝ ተብሎ ሲጠየቅ ቃሉ ከሁለት ግሪክ ቃላት የመጣ ነው የሚል የቀሽም መምህር ትንታኔ ነው የሰጠው። ሳንቶ ዕውቀት ወይም ክህሎት፣ ሎጂ ደግሞ ማጥናት መመራመር ነው፣ እናም ዕውቀትን ማጥናት መመራመር ነው እንደማለት ነው ብሏል። ዛሬም ድረስ የእምነት ተብዬውን ገዢ አስተምሮ ፍንትው አድርጎ የሚያሳይ አባት ወይም ምእመን ይገኝ ዘንድ ቸግሯል። የሚነገረው በእምነቱ መንጻት ይገኛል። ይህም የራስን ነፍስ እያነጻ ከማድረግም በላይ ሌሎችን መረዳት፣ አብሮ መኖር የሚያስችል ሙሉ ሰውነት ይሰጣል የሚል ነው። የሚገርም ሁኔታ አስተማሪ ነው። ከሰዎች ጋር የምትግባባበት የምትነጋገርበትን የትምህርት ምርጫዎች ታገኛለህ። ሕይወትንም እንዴት እንደምትኖራት ትማራለህ። ስለ ንግድም መርሃ ግብር አለ። ስለ ንግድ ንግዳችንን እንዴት እንደምንሰራም እንማራለን። ሕይወቴን ቀይሮታል። ያ ነው ምክንያቱ። በእርግጥ ሕይወቴን ቀይሮታል። አጠቃላይ ሕይወቴን እንዳገኝም ረድቶኛል። እኔ ብዙ አትርፌያለሁ። የተረጋጋና ደስተኛ ሕይወት እንዲኖረኝ አድርጎኛልና በሕይወቴም የበለጠ ምርታማ እንደሆን አድርጎኛል። እጅግ አስገራሚ ነው። ይብራራ ሲባልም አይነገርም ይሆኑታል እንጂ ነው ምላሻቸው። እንዲህ አይነገርም ስትሆኑ ታውቁታላችሁ በሚል የማይብራራው ሳይንቶሎጂ የእምነት ተረገን ከፈጣሪ የማይገናኝ ከሰው ፍጡር መብቃት ጋር በእጅጉ የተገናኘ መሆኑ ነው ሌላው ማነጋገሩ። በሳይንቶሎጂ ዜንታንስ ነፍስ ሲባል የሚታወቀው እኩሌታ ስም ነው። የአንድ ሰው ዜንታንስ ከመፈጠሩ በፊትም በሰፊው ህዋ እኛ መሬት እያል ከምንጠራው ምድር ውጪ ባሉ ፕላኔት ይኖር ነበር ይላሉ። የበቃና የነጻ የሳይንቶሎጂ አማኝ ዜንታንስ ነፍስ ከሞት በኋላ በሌላ ፕላኔት ለመኖር ይበቃል እንደሚሉም ይነገራል። ወደ ምድር መመለስ ቢፈልግም ተመልሶ የሚመጣበትን ዘዴ፣ የሚያርፍበትን ስፍራ ሊያውቅ ይቻለዋልም ባይ ናቸው። ይህ ከሌላ ዓለም ከሚመጡ በራሪ አካላት ዩፎ እምነት ጋርም ያመሳስላቸዋል ቢባሉም መካድም ማረጋገጥም አይፈልጉም። እናም ግልጽ ያለ ነገር አምልኮ ትንታኔ ባለመስጠታቸው ይተቻሉ። እንግዲህ አልፋና ኦሜጋ ሁሉን አወቅ ፈጣሪ የለሽ ስብስብ እምነት ማለት ቀልድ ነው የሚባልላቸው ለዚህም ነው። ሌላው ተቃርኖ ከመስቀል መጋጠሚያ መሃል የሚነሱ ጨረሮች ያሉት ወርቃማ መስቀል በቤተ ክርስቲያናቸው የእምነት ምልክት መሆኑ ነው። የመስቀሉ ምልክት አስተምሮ የሆነው ኢየሱስ ክርስቶስ ግን በሳይንቶሎጂ ስፍራ የሌለው መሆኑ ነው ማስገረሙ። ለሳይንቶሎጂ ቀድሞ የነበረ አሁንም ያለ ወደፊትም የሚኖር በሁሉም ቦታ የሚገኝ የማይለወጥ ዜታንስ ነብስ ነው ገዢው የምልክቱ አስተምሮ ከተባለ መስቀሉን መጠቀም ከማጭበርበር ተለይቶ የማይታይ ነው የሚል ትችት የሚሰነዘርባቸውም ለዚህ ነው። ሮን ሁባርድ ሳይንቶሎጂን እምነት ነው ብሎ የመሠረተው ሀብት ሊያገኝበት ነው የሚል አመክኖም ይቀርባል። Making money, I think, to have it was paramount. He wasn't that interested in it for himself. He did have perks. ገንዘብ መፍጠር እንደኔ የሁባርድ ዋነኛው ነገር ነው። እሱ መጽሐፉ መኖሪያ ቤቱ ታላቅ ቅጥርም አለው። እሱ ግን ገንዘቡን በጣም የሚፈልገው ይበልጥ ኃያል ለመሆን ነው። ለዚህ የሳይንስ ልብ ወለድ በመጽሐፍ የአእምሮ ጤንነት ምርጥ ሳይንስ በማለት የሚያሞግሰው
ራስን መርጃ ሲልም የሚጠራው ዲያኔክቲክስ ህይወቱን በሀብት ለመለወጥ ሳያበቁት ማክሰራቸው ነው እንደ ምክንያት የሚጠቀሰው። በእርግጥ ከአእምሮ ችግር ፈውሶም ሙሉ ሰው ያደርጋል ያለው ጥበብ ሊማሩ ሊታከሙ ከሚመጡት ያተረፈው ደጋግሞ ማግባትን ነው። እስከ ሶስተኛ ሚስት ድረስ ያገባቸው ለፈውስና ለአስተምሮ የተጠሩ ነበሩና። Well, I've always found that it's the mind of a man that is most sexy. He was not really እኔ ሁልጊዜ ስሜቴን የሚቀሰቅሰው የሰውየው ህሊና ነው። በርግጥ ተክለቁመናው ያን ያህል የሚስብ አይደለም። እጅግ ብልህ አእምሮ አለው። በዚህ ላይ ምንም የሚያጠራጥር ጥያቄ የለም። እናም ይህ ሰው በርግጥ እኔን ለማግባት የሚፈልግ ሰው ነው ብዬ አሰብኩ። እኔም እሱን ለማግባት ፈለግኩ። ዩንና ዲያኔክቲክስ እንደተባለው የሚያደንና የሚያነጻ ያለመሆኑ ተደረሰበትና ሁባርድ አጨርባሪ የተባለ በመገናኛ ብዙሃን የሚወረፍ ላደረሰው ጉዳት በችሎት የሚጠራ ሆነም። ሀብቱን አጥቶ ከሰረም። የሳይንስ ልብ ወለድ ወደ መጽሐፉ ተመልሶ ገቢ ሊያገኝ ቢሞክርም ብዕሩ ለገመበት። እሱ በእርግጥ በጣም በጭንቀት ላይ ነበር። በፊቱ ላይ ያለው ቀለም ሁሉ ተቀይሮ ነበር። ድምፁ እንኳን የሚያስፈራ ነበር። ማራጭ ያደረገው ወደ እንግሊዝ ማቅናት ሆነም። በአሜሪካም ተወግዞ ታግዷልና በእንግሊዝ የበዙ አድናቂዎች በታላቅ አድናቆት ተቀበሉት። በተለይ ባለጠጋ ተከታዮች በዙለት። ገቢው ጨምሮ ከባለጠጎች መደብ ተቀላቀለም። በገጠርም ታላቅ ሁዳድና ቪላ ሊኖረው በቃ። ለጎረቤቶቹ ከአእምሮ ሕክምና ጋር በተያያዘም ምርምር በእጽዋት ላይ እንደሚሠራ ነበር የሚነግራቸው። በግልጽ ግን በአሜሪካ የተከለከለውን የዲያኔክቲክስ ሕክምና አስተምሮ ነበር የሚሰጠው። We'd all get together and then we would do various exercises and we'd go out and አብረን ተቀምጠን በርካታ ሙከራዎችን እናደርግ ነበር። ወደ ውጭም እንወጣና እንሞክራለን። ለምሳሌ የፖሊስን ኮፍያ መተን እንሄዳለን። ታውቃለህ፣ አስተሳሰባችን ዕውቀትንና ኃይልን በተመለከተ ምን ያህል እንደላቀን ለማየት ሁሉንም እንሞክራለን። ሳይንቶሎጂም አምልኮተ ቁመና ወጥቶለት መተግበር የተጀመረው በሁባርድ የእንግሊዝ ቆይታ እንደሆነ ተጽፎ ይገኛል። ከመላው ዓለምም ወደ ሁባርድ የእንግሊዝ ገለልተኛ ግዛት የሚጎርፉ በዙ። ግና በልጆቻቸው ላይ ያልተለመደ ባህሪ የተመለከቱ ወላጆች ተጠየቅ አነሱ። መንግሥትም ጣልቃ ገብቶ እስከ መመርመር ደረሰ። እንግሊዝ መገናኛ ብዙሃንም የአሜሪካ የኋላ ታሪኩን እያጣቀሱ ጭምር ይወርዱበት ጀመር። የአሜሪካን ዕጣ ፈንታ እንግሊዝ ድረስ ተከትሎ ታገደም። በዚህ ጊዜ መላ ያለው የማንም ግዛት ባልሆነው ባህር ላይ አምልኮቱን መቀጠል ነው። በአሜሪካን ባህር ኃይል ሲያገለግል ወደ ነበረበት የኮማንደርነት ማዕረግም ተመለሰ። ሦስት መርከቦቹን ገዝቶ ተከታዮቹን በባህር ላይ ያጠምቃቸው ጀመረ። በዚህ ጊዜ ነው የሳይንቶሎጂ የበቁ ምዕመናን በእነሱ ቋንቋ የነጹት ብቻ አባል የሚሆኑበት የእምነቱ የላቀ ደረጃ የባህሩ ኩባንያ ሲኦርግ የተመሠረተው። የባህር ላይ ግዛቱ ሳይንቶሎጂ ያለውን እምነት ለመተግበር በእርግጥ ያሻውን ነጻነት ሰጥቶታል። I thought it would give me total control of my own life. I mean, it sounds ridiculous, doesn't it? But I mean, put in those terms. እንደምገምተው የሰውን ህይወት የመቆጣጠር ብቃት የሰጠኝ ይመስለኛል በወቅቱ። በእርግጥ ይህ የማይታመን ይመስላል። ማለቴ እንዲህ ብለን የምትገልጸው እሱ ያለን ዲያኔክቲክስንና ሳይንቶሎጂን በመጠቀም ፈጣሪ ትሆናላችሁ ነው ያለን። እናም ሁላችንም ከሰማይ ይወርድን ፈጣሪ አድርገን ነበር ራሳችንን የምንቆጥረው። በመርከቡ ላይም ለጋዜጠኞች መግለጫ ቀብረር ብሎ ይሰጥም በቃም። አገራት መርከቦቹ በወደቦቻቸው እንዳይስተናገዱ አግደዋቸው ነበርም። ጋዜጠኞቹ ለቃለ መጠይቅ ወደ መርከቦቹ በዘለቁ ጊዜም ሁባርድም እንደቀደመው የደላው ባይሆንም ተከታዮቹ የተባሉት በበለጠ መጎሳቆል ላይ መሆናቸውን ጋሃዳ ወጡት። አሜሪካ፣ እንግሊዝ፣ ካናዳ፣ አውስትራሊያን ጨምሮም ዜጎቻቸው በሁባርድ ስር በመሆናቸው ይይዙት ዘንድ ያሳድዱት ጀመረም። በተያዘም ጊዜ በተለይ ተከታዮቹ በጣም የተጎሳቆሉ ነበሩ። ሁባርድ መንፈሳዊ አስተምሮ የሚሰጥ የእምነት አባት ሳይሆን ከባርነት ባልተናነሰ የሚያሰቃይ አሳዳሪ መሆኑን ይፋ አደረጉ። በዚህም አውስትራሊያ ሳይንቶሎጂ ሃይማኖት አይደለም ስትል አወጀች። ፈረንሳይ በሌለበት በማጭበርበር ጥፋተኛ ነው የሚል ውሳኔ በችሎት አሳለፈችበት።
በአሜሪካም በመንግስት ላይ የሚያሴር አጭበርባሪ የሚሉ ስሞች ተለጠፉበት። እንዲህ ደጀ ሰላም እንደገባች ውሻ አሳዳጅ የበዛበት ሁባርድ ወደ ትውልድ አገሩ በስተመጨረሻ ተመልሶ በካሊፎርኒያ በረሃ ተገልሎ ይኖር ጀመረም። ነፍስ ቀድማም ነበረች ከሞትም በኋላ ትኖራለች በሚለው አስተምሮ ላይ የተጋው ሁባርድ የነፍሱ የየት ትኖር ተጠየቅ እንዳለ ሆኖ ስጋው ግን በዛው በካሊፎርኒያ በ1989 በ75 ዓመቱ ላፈር በቃ። የሁባርድ የሕይወት ታሪክ እንዲህ ውጣ ውረድ የበዛበትና በተቃርኖ የተሞላ የመሆኑን ያህል የፈጠረውም ሳይንቶሎጂ እምነት እንዲሁ አወዛጋቢና እንቆቅልሹ የበዛ ነው። የሚቀድመው ከመንፈሳዊነቱ ይልቅ የንግድ ኩባንያነቱ ያመዝናል የሚባለው ነው። ነባሮቹ እምነቶች የምድር ጎስቋሎች በሚቀጥለው ሕይወት መንግሥተ ሰማያትን ጀነትን እንደሚወርሱ ለማሳመን የሚተጉ ናቸው። ገዢዎችንና ባለጠጎችንም የሚኮንኑ ቃል በቃል ባለጠጋ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል የሚሉ አይነት ናቸው። ሳይንቶሎጂ ግን በተቃራኒው ትኩረቱ ቱጃሮች ላይ ነው። ሁባርድ ገና በሕይወት እያለ ከ80 በላይ የሆሊውድ አርቲስቶች በወጥመድ ገብተው አባል እንዲሆኑ ማዘዙ ይነገራል። ዛሬም ድረስ የሆሊውድ ምርጥ አርቲስቶች አባል ብቻ ሳይሆኑ መስካሪም እስከ መሆን ደርሰዋል። ዝርዝራቸው የበዛ ነውና በሀገራችን በአብዛኛው የሚታወቁትን ጆን ትራቮልታንና ቶም ክሩዝን መጥቀሱ ይበቃል። ገራሚው ነገር ታዋቂ ሰዎችና ባለጠጎችን የእምነቱ ተከታይ ማድረጉ አይደለም። እምነቱን ለማወቅ ይሰጣል ለሚባለው ትምህርትና ሥልጠና መክፈል የግድ መሆኑ ነው። መግቢያውን ለመከታተል ብቻ እስከ $120 ይከፈላል። እንዲያውም ነፍስ ድሮም ትኖር ነበር፣ በሥጋም ታብታ ያለችው ነፍስ ስትሞት ወደ ሌላ ፕላኔት መሄድን ወደዚህ ምድርም ተመልሳ ለመምጫዋ ተአምር ይታወቅበታል ለሚባለው የመጨረሻው ደረጃም በመቶ ሺዎች የሚቆጠር ዶላር ነው የሚከፈለው። ካልከፈልክ አማኝ መሆን አትችልም ማለት ሃይማኖት ሳይሆን ንግድ ነው ለሚል ያመክኖ ትንታኔ ጭብጥም ይኸው ነው። የሳይንቶሎጂ ሰዎች ግን ይህ ክፍያ አይደለም፣ በቁርጥ የተጣለ ልገሳ ነው ሲሉ ይከራከራሉ። ለእምነቱ ትምህርትና ሥልጠና በማስከፈሉም የሀብቱ ብዛት ኃይል ሆኖት መንግሥታትን እስከ መፈታተን መድረሱ ይነገራል። ሳይንቶሎጂ ከሁሉም ሃይማኖቶች በበለጠ መንግሥታትን፣ የመንግሥት ተቋማትን፣ ተቀናቃኝ ወገኖችን፣ ግለሰቦችን ችሎት በማቆም ሳይንቶሎጂን የሚያህለው የለም ይባልለታል። ለዚህም ምርጥ ጠበቆች የቀጠረና ምርጥ ሰላዮች ያቀፈ የስለላ ተቋም መስርቷል። በዚህ ረገድ በአሜሪካ አደረገ የሚባለውን መጥቀስ በቂ ነው። የሳይንቶሎጂን ሃይማኖት መሆን ያለመሆን የሚከታተለው ኮሚሽን ላይ ገንዘብ በመርጨት በመገናኛ ብዙሃን የስም ማጥፋት ዘመቻ ነበር የከፈተው። የኮሚሽኑን አባላት የግል ምስጢር በሰላዮች በማደን እርቃናቸውን ማስቀረትም ሌላው ሴራ ነበረም። በመገናኛ ብዙሃን ከወጡት በተጨማሪ እጅግ ነውር የሚባሉ የግል ምስጢራቸውን በማሳየት ይፋ እንደሚያደርግ ማስፈራራትን መጠቀሙ ይነገራል። እናም የኮሚሽኑ አባላት ሳይወዱ በግድ ሳይንቶሎጂ ሃይማኖት ነው ብለው ማጽደቃቸው ይነገራል። ሀብት ለሚገዛው በገንዘብ መደለል ደግሞ ቀላሉ መንገድ ነው ይባልለታል። እናም በአውስትራሊያ፣ በፖርቹጋል፣ በስፔን፣ በስሎቫኒያ፣ በስዊድን፣ በክሮሽያ፣ በሃንጋሪ፣ በኪርጊስታንና ታይዋን ተቀባይነት ያለው ሃይማኖት ለመሆን በቃ ነው ትንታኔው። ሳይንቶሎጂ በመላው ዓለም ቤተ ክርስቲያኖችን ከመክፈትም በላይ በቤቶች ግንባታ ላይ መትጋቱም ይበዛል ይባላል። በመላው ዓለም ቁጥራቸው የበዛ ሪል ስቴቶች ያሉት ሲሆን በቢሊዮን የሚቆጠር ሀብት ያጋብስበታልም ይባላል። ልክ በአገራችን ተዘርግቶ የነበረው የወርቅ ገበያም ኩዌስትኔት እንደሚባለው የሦስት ማዕዘን አወቃቀርም ይከተላል ይባላል። ብዙ አባል ለመለመለ የበዛ ኮሚሽን የሚያስገኝ ሰንሰለት ማለት ነው። የድርጅቱ ምልክቶችና ስም የመጠቀም መብት ላይ ይሟሟታልም ይባልለታል። ሌላው ቀርቶ በየሀገሩ የሚከፈቱ ቤተ ክርስቲያኖች የ10% ክፍያ ግዴታ ይጣልባቸዋል። እንዲህ ሀብት ለማጋበስ የሚተጋው ሳይንቶሎጂ በተከታዮቹ አያያዝ ስሙ በጥሩ አይነሳም። አሁን አሁን ከልጅነታቸው ጀምሮ አባል የነበሩ ሁሉ ትተውት እየወጡ ነው። ለዚህ ምክንያቱ ደግሞ ለአካል ጉዳት የሚያበቃ ሁሉ ቅጣት በተከታዮቹ ላይ ይደርሳል የሚል ክስ መቅረቡ ነው። በተለይም የሳይንቶሎጂ ቃል አቀባይ የነበረው ማይክ ሬንደር ከእምነት ወጥቶ ጉዳቸውን ማጋለጡ ታላቅ ጉዳት ሆኖባቸዋል። The church today doesn't really resemble the church that I knew when I was growing up. And there are a lot of things that are happening. ዛሬ ያለው ቤተክርስቲያን እኔ ካደኩበት ጋር አንድ አይደለም። ሃይማኖቱ ከራሱ
ከውስጡ ከማጸኑ እየበላው ያለ ነገር የሚያስመስሉ የበዙ ነገሮች እየተፈጸሙ ናቸው። ሰዎች ስለ ራሳቸው ማሰብ አይችሉም። ስለ መጨቆናቸው፣ መብታቸውም ስለ መጣሱ ማሰብ የማይችሉበት ደረጃ ላይ ነው ያሉት። እነሱ ደስተኛ ያልሆነ ሕይወት እየኖሩ ነው ያሉት። በአጠቃላይ ደስታ የሌለው ሕይወት ነው። ይህም ሆኖ ከሳይንቶሎጂ እምነት መውጣት የበዛ ዋጋ ያስከፍላል። ቀዳሚው ከሃዲ የሚባል ሰው ከቤተሰቡ እንዳይገናኝ ማዕቀብ መጣሉ ነው። ይህን የሚከፋ የሚያደርገው የሳይንቶሎጂ አማኝ የሚያገባው የእምነቱን ተከታይ ብቻ ነው። ልጆችም የእምነቱ ተከታይ ሊሆኑ የግድ ነውና። ሌላው ደግሞ ራስን ለማንጻት በሚባለው ሂደት ኢሜትሪን ይዞ የሚሰጥ ቃልን ኑዛዜ እንደማለት ነው ለጥቃት መጠቀሙ ነው። ይህ እጅግ ግለሰባዊ ምስጢርን ለመገናኛ ብዙሃን በመስጠት የግለሰብ ስብዕና ግድያ ይፈጽማሉ ይባላል። አደጋ በማስመሰል ኖራለች። አሁን ደግሞ በምድር ስትኖር በስጋት አብታ ካለባት ጠባሳ ስትላቀቅ የነጻ የበቃ ሰው የሚያደርግ ነው እምነቱ ቢባልም፣ ልክ እንደ ነፍስ የመሥራቹም ሆነ የእምነቱ ነገረ ተረክ አይጨበጤ ነገር ይበዛዋል። ሮን ሁባርድ ሃይማኖት ያለውን ሊሰብክ በዓለም ዙሪያ ቢታትርም የነፍሱን ነገር እንጃ እንጂ ሥጋው በአሜሪካ ካሊፎርኒያ አርፏል። ተገጣጥሞ ሆኖ ዛሬ የእምነቱ የሳይንቶሎጂ ምድርም አሜሪካ ናት። በተለይ ደግሞ የፊልም ኢንዱስትሪ ከተማዋ ሆሊውድ። በሆሊውድ የተለዩ የታዋቂ ሰዎች የሚል ስያሜ የተሰጣቸውም ከስድስት በላይ ቤተ ክርስቲያኖች አሉ። ከሌላው ሰፊው ሕዝብ ተለይተው ይስተናገዱ ዘንድ መሆኑን ልብ ይበሉ። የሳይንቶሎጂ ቤተ ክርስቲያን መረጃዎች በአሜሪካ ብቻ እስከ 5 ሚሊዮን ተከታዮች እንዳሉ ይጠቁማሉ። ሌሎች ገለልተኛ ነን የሚሉት ደግሞ የመንግሥት የሕዝብ ቆጠራ መረጃዎችን እያጣቀሱ 250 ሺህ እንኳን አይሞሉም ይላሉ። ገና ከተመሠረተ 60 ዓመት ያህል የሆነው ጨቅላው ሳይንቶሎጂ ቤተ ክርስቲያን ሃይማኖት ከመሆን አለመሆን ጀምሮ የሚያነጋግረው እንደ በዛ ዘልቆ ዛሬ ይበልጥ እየተስፋፋ መምጣቱ ነው የማይካደው። አብራችሁን ስለቆያችሁ እናመሰግናለን።